የፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። ለታላቁ መምህራችን ለሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መድረኩን እሰጣለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንኳን አደረሳችሁ። ከመረጥሁት ጋር ቃል ኪዳኔን አደርጋለሁ መዝሙር 88 በቅንፍ 89 ቁጥር 3 ላይ የምታገኙት ኃይለ ቃል ነው። ቃል ኪዳን ማለት ውል ስምምነት ማለት ነው። ሰው ከሰው ጋር ውል ያደርጋል፣ እግዚአብሔር ደግሞ ከሰው ጋር ውል ያደርጋል፣ ስምምነት ያደርጋል። የእግዚአብሔር ቃል ኪዳን ምሕረት አለው፣ እውነት አለው፣ ዘላለማዊ ነው፣ የጸና ነው፣ በሰማይ የጸና ነው ይላል። ስለዚህም ሰው እና እግዚአብሔር ቃል የተገባቡበት ውል ስምምነት አለ። የመጀመሪያው ቃል ኪዳን የተደረገው ከአባታችን ከአዳም ጋር ነው። አዳም አባታችን በበደለው በደል በበላው ዕፀ በለስ ምክንያት ራቁቱን ሆኖ ስደት ሄዷል፣ ወድቋል። ይሄ ውድቀት ታላቅ ስለነበረ ረሃቡ፣ ጥሙ፣ ግርፋቱ፣ መከራው፣ ስቃዩ ሲበዛበት ዲያብሎስ ስለነበረ የሚገርፈው የሚገዛው። አሁን በዚህ ምክንያት አዳም 100 ዓመት አለቀሰ ይላል። የደም እንባ አንብቷል፣ አልቅሷል። አባቴ ሆይ በድያለሁ፣ አጥፍቻለሁ፣ ይቅር በለኝ እያለ 100 ዓመት አለቀሰ። በዚህን ጊዜ እግዚአብሔር ቃል ኪዳን ገባለት። ቃል ኪዳኑም እንዲህ የሚል ነበር፣ አዳም ሆይ አልቅሰሃል፣ እንባህን አይቻለሁ፣ ጩኸትህን ሰምቻለሁ። ስለዚህም ከልጅ ልጅህ ተወልጄ በሜዳ ድዬ ቀራንዮ ተሰቅዬ ደሜን አፍስሼ ሥጋዬን ቆርሼ በዕለተ ዓርብ በአምስት ቀን ተኩል አድንሃለሁ አለው። ክብር ምስጋና ለመድኃኔዓለም ይሁን። እባካችሁ አመስግኑት። የመጀመሪያው ቃል ኪዳን ይሄ ነው። ከልጅ ልጅ ተወልጄ፣ ያቺ የልጅ ልጅ ማናት? ቅድስት ድንግል ማርያም ናት። የአዳም ተስፋ፣ ተስፋው ለመለመ። እንደገና ሰው ትሆናለህ፣ እንደገና ትመለሳለህ፣ አድንሃለሁ። ግን ከሰማየ ሰማያት ወርጄ ከድንግል ማርያም ተወልጄ በቀራንዮ ተሰቅዬ ነው ማድንህ አለው። አዳም ከዛን ጊዜ ጀምሮ ተስፋ ሆነችው። ማናት እሷ? ድንግል ማርያም። የኔና የናንተስ ተስፋ ማናት? ሳሊለነ ቅድስት፣ ቅድስት ሆይ ለምኝልህ። ምን ተስፋ አድርጋችሁ ነው? ታድነናለች ብላችሁ አይደለም? ታስታርቀናለን ብላችሁ አይደለም? አስታራቂ ናት፣ ተስፋ ናት። ወደ ገነት የተመለሰው አዳም በእሷ ምክንያት ነው። ክብር ምስጋና ለመድኃኔዓለም ይሁን። ይሄ ቃል ኪዳን ነው። ታዲያ አንድ ቀን ተኩል ብሎት ነበር። አንድ ቀን ተኩል ማለት 5500 ዘመን ነው። አንድ ቀን የተባለው 5000 ዘመን ነው። ተኩል የተባለው ደግሞ ግማሹ 500 ዘመን። ልብ በሉ፣ በአንድ ቀን ተኩል ነው ያለው። 5000
500 ዘመን ሲፈጸም ቃሉን ፈጸመ አልፈጸመም ጌታ የድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሉን ፈጸመ ከሰማየ ሰማያት ወረደ ከድንግል ማርያም ተወለደ 33 ዓመት ዞረ አስተማረ በዕለት ዓርብ ሥራውን ፈጽሞ ሥጋውን ቆርሶ ደሙን አፍሶ ዛሬ ከኔ ጋር በገነት ትሆናለህ አለው። ክብር ምስጋና ለመድኃኔዓለም ይሁን። በቀኝ ተሰቀለው ፈያታዊ ዘማን ተዘከረነ እግዚኦ በውስተ መንግስት ከያለ ሲጮህ ኖ መለሳለና ዛሬ በሉስት ይወላችሁ ከኔ ጋር በገነት ትሆናለህ አለው። የሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ ይሄንን አይለቃል ታገኛላችሁ። ዛሬ ከኔ ጋር በገነት ትሆናለህ። ያን ቃል ኪዳን ያንን የገባውን ለአዳም የገባውን ውል ስምምነት ፈጸመ። አዳም አው በሞት ጥላ የነበሩ በጨለማ ውስጥ የነበሩ ጨለማ ወርሷቸው የነበሩ አጋንንት ነክሶባቸው የነበሩ ሲኦል ባዶዋን እስክትቀር ድረስ ወደ ገነት ተመለሰዋል። እግዚአብሔርን አመስግኑ። አው የመጀመሪያው ቃል ኪዳን ነው። ሁለተኛው ቃል ኪዳን ደግሞ ከአብርሃም ጋር ተደርጓል። ኦሪት ዘፍጥረት ምዕራፍ 17 ቁጥር 1 እስከ መጨረሻው ብታነቡት ጥሩ መልእክት አለው እዚህ ላይ። አው እግዚአብሔር ለአብርሃም ተገለጠለት ይላል። በሌሊት ተገልጾ እንዲያለው ይላል አብርሃም እኔ ኤልሻዳይ ነኝ። ሁሉን ቻይ ማለት ነው። ችሎናል። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ በእኔና ባንተ መካከል ቃል ኪዳኔን አጸናለሁ፣ ቃል ኪዳኔን አደርጋለሁ አለው። በአብርሃምና በእግዚአብሔር መካከል ቃል ኪዳን ተደረገ፣ ውል ስምምነት ጸደቀ። ክብር ምስጋና ለመድኃኔዓለም ይሁን። አዎ ምን የሚል ነው ይህ ውል ስምምነት ያላችሁ? እንደው አብርሃም 7 ሀብተ ጸጋ ተሰጥቶታል። አንደኛ የሕዝብ ሁሉ አባት አደርግሃለሁ፣ እንደ ሰማይ ከዋክብት እንደ ባህር አሸዋ ልጆችህን አበዛለሁ። ለአብርሃም እግዚአብሔር የገባው ቃል ኪዳን የሚረግሙህን የሚነቅፉህን እነቅፋለሁ፣ የሚባርኩህን እባርካለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ አለው። ክብር ምስጋና ለመድኃኔዓለም ይሁን። ልብ በሉ፣ አስተውሉ ወገኖች። ለአብርሃም የተገባው ታላቅ ቃል ነው። የሚረግሙህን እረግማለሁ፣ ጻድቃንን የሚጠሉ ይጸጸታሉ ይላል በአምላክ ዳዊት። ጻድቃንን የሚጠሉ የተረገሙ ናቸው። እመቤታችንን የሚጠሉ የተረገሙ ናቸው። ጻድቃን ሰማዕታትን የሚጠሉ የተረገሙ ናቸው። የረገሙህን እነግማለሁ ይላል። ኦሪት ዘፍጥረት ምዕራፍ 12ን በደንብ አንብቡ። አብርሃም ጻድቅ ነው አይደለም? ንገሩኝ። ጻድቅ ነው አይደለም? የሚጠሉህን እጠላለሁ አለ። የሚረግሙህን እረግማለሁ አለ። የሚባርኩህን እባርካለሁ፣ የሚወዱህን በአንተ አምላክ በአንተ ጌታ የተማመኑትን አንተ ጻድቅ እንደሆን የሚያምኑትን ጻድቅ እንደሆነ ደግሞ እንዲህ በሚል ቃል ተነግሮለታል። እዙ ምዕራፍ ላይ ታገኙታላችሁ። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት ይላል። ጽድቁ በእግዚአብሔር የተቆጠረ ነው። ስለዚህ ጻድቃን ሰማዕታት እመቤታችን የሚጠሉ
በአብርሃም ቃል ኪዳን የተረገሙ ናቸው። የሚያምኑ ጻድቃን ሰማዕታትን እመቤታችን የሚወዱ የተወደዱ ናቸው። በእግዚአብሔር ዘንድ የተወደዱ ናቸው። በእግዚአብሔር ዘንድ የተፈቀሩ ናቸው። በእግዚአብሔር ዘንድ የተመዘገቡ ናቸው። ዘላለማዊ ሕይወት ያላቸው ናቸው። በአብርሃም እቅፍ ያሉት በገነት አሉ። ይህንን ለመመልከት በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ መመልከት ይችላላችሁ። በሉቃስ ወንጌል 16 ቁጥር 19 ላይ አብርሃም በገነት አለ ይላል። እነሆ ኃጥአንና ጻድቃን ኃጥአን ወደ ሲኦል ሲሄዱ ጻድቃን ግን በአብርሃም እቅፍ በገነት አሉ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ጌታ ኢየሱስ ክርስቶስ ሲመሰክርለት እኔ የአብርሃም የይስሐቅ ያዕቆብ አምላክ እንጂ የሙታን አምላክ አይደለሁም አለ። የማን አምላክ ነኝ አለ? የሕያዋን የአብርሃም የይስሐቅ ያዕቆብ የሕያዋን እንጂ የሙታን አይደለሁም አለ። ስለዚህ እናቶች አባቶች ለአብርሃም ቃል ኪዳን ተሰጠው። ከዛ ቀጠለና የምድር ነገዶች ሁሉ አንተ ይባረካሉ አለ። የምድር ነገዶች ማን ይባረካቸው ስንል የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ በዓለም ያሉ አማኞችን ባረካቸው። ክብር ምስጋና ለመድኃኔዓለም ይሁን። የምድር ነገዶች ባንተ ይባረካሉ ስንል ድንግል ማርያም ናት። ከእሷ የተወለደው ዓለምን ባርኮታል። ኢየሱስ ክርስቶስን እሷ አስገኝታልናለችና እሱ ድህነታችን መድኃኒታችን ሆነልን። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ስለዚህ አስቀድሞ አብርሃምን ፍጹም ሁን አለው። ተዘጋጅ ወገኔ፣ የአብርሃም ልጆች ተዘጋጁ፣ ፍጹም ሁኑ። መንገዳችሁ ወደ ግራ ወደ ቀኝ የተጣመመ እንዳይሆን ቀጥ ብለን እንድንሄድ ኦርቶዶክስ ተዋህዶ ሃይማኖት ተባለች። ኦርቶ ማለት ቀጥ ያለ ማለት ነው። ዶክስ ሲጨመር የቀና። ኦርቶዶክስ ማለት ቀጥ ያለ የቀና መንገድ ማለት ነው። የቀና መንገድ አዎ፣ በፊቴ ተመላለስ። ቀጥ ያለ የቀና እንዲሆን በፊቴ ቀጥ ያለ መንገድ ያዝ የተባለው ለዚህ ነው። እኛም ቀጥ ያለውን መንገድ ብንይዝ ጻድቃን ሰማዕታት ለእኛ የተሰጡ ናቸው። እንድንድንባቸው ማርያም ማለት የእግዚአብሔር ስጦታ ማለት እኮ ነው። መሪ ለመንግሥተ ሰማያት የመንግሥተ ሰማያት መሰላል ማለት እኮ ነው። የምድር ነገዶች ሁሉ የተባረኩ በእሷ ነው፣ በልጇ ነው ወገኖች። ከዚህ ቀጥለን ደግሞ የምናየው እንዲህ ይላል። ትንቢቱ ነው። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 8 እኔ እግዚአብሔር ፍርድን እወዳለሁ፣ ስርቆትንና በደልን እጠላለሁ፣ የዘላለም ቃል ኪዳንንም ላደርግላችሁ ቃል ገብቼላችኋለሁ ይላል። ስርቆትን በደልን እጠላለሁ፣ ፍርድን እወዳለሁ፣ ፈራጅ መሐሪ ይቅርባይ አምላክ ነኝ፣ ለዚህ ደግሞ ለዘላለም ቃል ኪዳን ገብቼላችኋለሁ ይላል የሰራዊት ጌታ እግዚአብሔር። እንግዲህ ስርቆትን ይጠላል እግዚአብሔር። በደልን የበደል ስርዓትን ይጠላል እግዚአብሔር። ስርቆት ሲባል የመጀመሪያው እግዚአብሔርን መስረቅ ነው። እግዚአብሔርን የሰረቃችሁ እጃችሁን ታጠቡ። አትስረቅ የወንጌሉ ቃል ነው። አትስረቅ አስርቱ ትእዛዝ ነው። እግዚአብሔርን መስረቅ አስራ በኩራት ነው። ከእግዚአብሔር የሰረቀ ስርቆትን እጠላለሁ። እግዚአብሔር የሚሰርቁትን አይወድም። ትንሽም ቢሰጣችሁ ትልቅም ቢሰጣችሁ የእግዚአብሔርን አስራት በኩራት በትክክል የምትከፍሉ ሰዎች ከስርቆት ድናችኋል፣ ከእርግማን ወጥታችኋል፣ ወደ ቅድስናው ስፍራ ገብታችኋል፣
የእግዚአብሔርን አስራት በቁራት ሰርቃችሁ የበላችሁ ገበሬዎችም ነጋዴዎችም የመንግስት ሰራተኞችም ማንንም ይሁን ምንም የእግዚአብሔር ከተሰጠው 10% ከአስር አንዱን የማይከፍል ሌባ ነው እግዚአብሔር ይጸየፋዋል። ስርቆትን እጣላለሁ፣ በደልን አዎ፣ ሰውን የገፋችሁ ሰውን የበደላችሁ ሰውን ያሳዘናችሁ እግዚአብሔርን አሳዝናችኋል። ሰውን መክፋት፣ ሰውን መጥላት፣ ሰውን ማማት፣ አንዱን ከፍ አንዱን ዝቅ ማድረግ ክፉ ሐሳብ። አዎ በሰው ላይ የምታደርጉት ሁሉ በእግዚአብሔር ላይ ይሆናል። ሰው የእግዚአብሔር ቤት ነውና፣ ሰው የእግዚአብሔር ህንጻ ነውና፣ ሰው የእግዚአብሔር ማደሪያ ነውና ወንድሙን በቀስታ የሚያማ እሱ ነፍሰ ገዳይ ነው ይላል። ሰውን የሚጠላ ሰው እግዚአብሔርን ሊወድ አይችልም ይላል ዮሐንስ በመልእክቱ። ስለዚህ በደልን እጣላለሁ፣ እርስ በርሳችን እንድንፋቀር፣ እርስ በርሳችን እንድንዋደድ፣ እርስ በርሳችን እንድንከባበር፣ እርስ በርሳችን በፍቅር እንድንኖር እንጂ እንድንጠላላ እንድንተራረድ እግዚአብሔር አይፈልግም። በደልን እጣላለሁ። ስለዚህ እግዚአብሔር አው ቃል ኪዳኑ የጸና ነው። ለነዚህ ሁሉ ያደረገውን የተናገረውን የፈጸመውን የገባውን ውል ሁሉ ፈጽሟል እግዚአብሔር። እግዚአብሔር የቀረበት ነገር የለም። ከኔና ከናንተ ስለጎደለ ብቻ ነው። በትንቢተ ኤርምያስ ምዕራፍ 2 ላይ እንዲህ ይላል፣ ለምንድ ነው ከኔ ጋር የምትከራከሩት ይላል እግዚአብሔር። ያልኳችሁን አልፈጸማችሁም፣ በእኔ መንገድ አልሄዳችሁም፣ እምነት የላችሁም፣ እምነታችሁ ጎደሎ ነው። ለምን ከኔ ጋር ይሄን አረክ ጎርፉን አመጣ ነፋሱን አነፈስ ረሃብ ጦርነት አመጣ ለምን ትሉኛላችሁ ይላል እግዚአብሔር። የጎደለው ከማን ነው ንገሩኝ? ከእግዚአብሔር የጎደለ ነገር አለ? ሳይመሽ የቀረበት ሳይነጋ የቀረበት አለ ወይ? ተዛብቷል? እግዚአብሔር ስራውን አዛብቷል? ልብ በሉ፣ እግዚአብሔር አንድ ሰከንድ እንኳን አላጎደለብንም። ለምን ከኔ ጋር ትከራከራላችሁ ይላል። ከኛ ግን ብዙ ነገር ጎሏል። እናንተ እምነት የጎደላችኋል፣ እናንተ እምነት የጎደላችሁ የስናፍጭ ቅንጣት የምታከል እምነት ቢኖራችሁ ይሄን ተራራ ታፈልሳላችኋል። ወገኖች እምነት አዎ እምነት ቢኖር አሁን እምነት ስለጎደለው ይሄ ትውልድ ድንግል ማርያም አትመለድም ይላል። አያውቃትም እኮ ድንግል ማርያም ሌላ ልጆች አላት ይላል። አያውቃትም እኮ ጻድቃን ሰማዕታት ያስፈልጉኝ እኔ ጻድቅ ነኝ ይላል ራሱን አጽድቆ። ይሄ ትውልድ ማስተዋል ጎሎታል። እግዚአብሔር ግን ለንስሐ እየጠበቀ ዝም አለ። የማይፈርድ እንዳይመስላችሁ። ጅራፉ ሲነሳ ከባድ ነው፣ ዱላው አንችለው፣ ግን ዝም አለ። አዎ የማይሰማ መስሎ የማያይ መስሎ የማያስተውል መስሎ ዝም አለ። ሁሉ ሲፈነጭ፣ ግብረ ሰዶማውያኑ ሲፈነጭ፣ አንዱን አንዱን እያረደ ደም ሲያፈስ ዝም ሁሉ እያየ፣ ግን መልሱ አይቻልም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል ሙሴ። አዎ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በበደለኞች ላይ እጁን ያነሳል። ሌቦችን በዳዮችን ግፈኞችን ሲቀጣ አይታወቅ፣ በድንገት ይደርሳል። ዛሬም ስንት እየተቀጣ ነው ያለው። ሌላው እንግዲህ ከመረጥሁት ጋር ቃል ኪዳኔን አደርጋለሁ ነው ያለው እግዚአብሔር። ከሴቶች የተለየች ከሰው ሁሉ በላይ የሆነች ከእግዚአብሔር በታች የተመረጠች ማን ናት? አዎ ድንግል ማርያም። ክብር ምስጋና ለመድኃኔዓለም ይሁን። እባካችሁ አመስግኑልኝ። አዎ
ምርጫውን ነው አሁን ደግሞ ምነግራችሁ። ምርጫውን ከመረጥሁት ጋር ቃል ኪዳን አደርጋለሁ። መዝሙር 131 በቅንፍ 132 ቁጥር 12 ላይ እንዲህ ይላል እግዚአብሔር። እግዚአብሔር ባሉ ጽዮንን መርጧታል፣ ለማደሪያውም ተሆነው ዘንድ ወዷታል ይላል። ጽዮን ማናት? የብሉይ ኪዳን ስሟ ነው። ጽዮን ትባላለች። ታቦተ ጽዮን ናት። ታቦትም በእመቤታችን ጽላት በጌታ በኢየሱስ ክርስቶስ ስለተመሰሉ፣ ጽላቱ በጌታ በኢየሱስ ክርስቶስ፣ ታቦቱ በድንግል ማርያም ምሳሌ ስለሆኑ ታቦተ ጽዮን ትባላለች። ጽዮን ማለት አምባ፣ መጠጊያ፣ ጥላ ማለት ነው። ጥላችን፣ አምባችን፣ መጠጊያችን፣ መሸሸጊያችን ተብላ በብሉይ ኪዳን ስም ተሰጥቷታል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ሰው ሁሉ በሉ ባካችሁ እናታችን ጽዮን ይላል። አላልንም እንዴ? እናታችን አይደለችም እንዴ? ስለዚህም መርጫታለሁ ይላል እግዚአብሔር። መርጫታለሁ፣ ለማደሪያውም ትሆነው ዘንድ ወደዳት ይላል። በመዝሙር 44 ቁጥር 9 ልጄ ሆይ የአባትሽን ቤትና የወገንሽን ቤት እርሺ፣ እነሆ ጌታ ውበትሽን ወዷልና ለማደሪያውም መርጦሻልና። የአባቷን ቤት የወገኖቿን ቤት በሶስት ዓመት ትታ በቤተ መቅደስ 12 ዓመት ተቀመጠች። ክብር ምስጋና ለመድኃኒዓለም ይሁን። ከእናት አባቷ ቤት የተቀመጠች ከሐና ከና ከኢያቄም ጋር የተቀመጠች 3 ዓመት ብቻ ነው። 12 ዓመት ከመላእክት ጋር በዚህ ቤተ መቅደስ ተቀመጠች። ክብር ምስጋና ለመድኃኒዓለም ይሁን። እግዚአብሔር ይመስገን። 12 ዓመት ዘመዶችሽን ወገኖችሽን ወደ ንጉሱ እልፍኝ ታስገቢያቸዋለሽ ተብሎ አስቀድሞ በትንቢት ተጽፏል። አማላጅነቷ ተጽፏል። ስለዚህ መመረጧ እዚህ ተቀምጧል። ደግሞ ስለ ቤተ መቅደስነቷ፣ አዎ ስለ ድንግልናዋ አስቀድሞ በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ጀምራችሁ አንብቡት። እንዲህ ይላል፣ ወደ መቅደሱ በር አመጣኝ አለ። ይህም መቅደስ ተዘግቶ ነበር አለ። እርሱ ግን ሳይከፍተው ገባ፣ ሳይከፍተውም ወጣ። የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም፣ ለዘላለም ተዘግቶ ይኖራል አለ። ክብር ምስጋና ለመድኃኔዓለም ይሁን። መቅደስ የተባለ የድንግል ማርያም ማኅፀን ነው። የድንግል ማርያም አካል ነው። ወደ መቅደሱ በር አመጣኝ አለ። ተዘግቷል፣ ማኅተመ ድንግልናዋ ነው። ሳይከፍተው ገባ፣ ማኅተመ ድንግልናዋ ሳይከፈት። ሳይከፍተው ወጣ፣ ማኅተመ ድንግልናዋ ሳይከፈት ተወለደ። የእስራኤል አምላክ እግዚአብሔር ገብቶበታል፣ ማንም አይገባበትም፣ ለዘላለም ተዘግቶ ይኖራል። በድንግልና በቅድስና ያለች ለዘላለም የምትኖር ድንግል ማርያም ብቻ ናት። ደስ ይበላችሁ። እግዚአብሔር ይመስገን። ይሄ ትንቢት ለዘላለም ሕያው ነው፣ እውነት ነው። ሕዝቅኤል የተናገረው አዎ እውነት ነው። ስለዚህ ሊቀ ካህኑ እሱ ብቻ ነው የገባበት። 9 ወር ከ5 ቀን የተቀመጠበት እርሱ ብቻ ነው። ሌሎች የሚሉት ወንድሞቹን እህቶቹን የምናውቃቸው አይደለምን ብለው ተሰናከሉበት ይላል የማቴዎስ ወንጌል ምዕራፍ 13 ቁጥር 55። ወንድሞቹ እህቶቹ በእኛ ዘንድ አይደሉ እንዴ? አናውቃቸው የለም እንዴ? ይህም ሁሉ እውቀትና ትምህርት የት አመጣው እያሉ ተሰናከሉበት ይላል። ዛሬም የተሰናከሉ ብዙ ናቸው። ጌታን ከወለደች በኋላ ሌላ ወልዳለች እያሉ የተሰናከሉ ብዙ የሉም?
የሉም አሉ ንገሩኝ። ተሰናክለዋል ተሰናከሉ ወንጌሉ ነው ያለው ተሰናክለዋል ይላል። ዮሴፍ ልጅ ነው ብለውታልና አምላክነቱን ክደዋልና። ለዚህ ነው ወገኖች፣ ስለዚህ ከድንግልና ጋራ እናትነትን አስተባብራ ያዘች በድንግልና ጡት ያጠባች ድንግል ማርያም ብቻ ናት። ክብር ምስጋና ለመድኃኔዓለም ይሁን። አዎ እሷ ብቻ ናት። ከዚህም በላይ ደግሞ ወደ አዲስ ኪዳን ስንሄድ የብሉይ ኪዳን ስሟ ጽዮን ሲሆን የአዲስ ኪዳን ስሟ ደግሞ ማርያም ይባላል። ይህንንም ደግሞ አስቀድሞ እንዲህ ብሎ ተናገረላት ኢሳይያስ። ትንቢተ ኢሳይያስ ምዕራፍ 62 ላይ እንዲህ አለ፣ ጽዮን ሆይ ስለ ጽዮን ዝም አልልም አለ። ስለ ጽዮን ዝም አልልም፣ በእግዚአብሔር አፍ በአዲሱ ስምሽ ትጠሪያለሽ አለ። ገና ጌታ ከመወለዱ ከሰባት መቶ ዓመት በፊት የተነገረ ትንቢት ነው። ከሰባት መቶ ዓመት በፊት መልአኩ እኮ ነው። ወደ አንዲት ድንግል ገባ፣ የድንግሊቱም ስም ማርያም ነበረ ብሎ ጻፈ። ቅዱስ ሉቃስ ነው የጻፈ። በአዲስ ኪዳን ማን አላት መልአኩ? የድንግሊቱ ስም ማን ነበር አለ? ማርያም ነበረ። እንዲህም አላት ይላል፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና ደስ ይበልሽ አላት። ክብር ምስጋና ለመድኃኔዓለም ይሁን። ደስ ይበልሽ፣ በእግዚአብሔር ፊት ጸጋን አግኝተሻል፣ የእግዚአብሔር ባለሟል ሆነሻል። ሰውን ሁሉ የምታስታርቂ ሰውን ሁሉ የምታስታርቂ ሰውን ሁሉ የምታማልጂ በእግዚአብሔር ዘንድ ክብርን አግኝተሻል፣ ባለሟል ሆነሻል። ደስ ይበልሽ፣ አትፍሪ አላት። ክብር ምስጋና ለመድኃኔዓለም ይሁን። ኧረ አመስግኑ ትባካችሁ። እንዲህ አላት። ቀጠለና ማርያም ሆይ አላት፣ ማርያም ሆይ ጌታ ከአንቺ ጋር ነው፣ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ፣ እርሱም የልዑል እግዚአብሔር ልጅ ይባላል፣ በያዕቆብ ላይ ነግሶ ለዘላለም ይኖራል አላት። ክብር ምስጋና ለመድኃኔዓለም ይሁን። አቤት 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 አቤት! አብርሃም፣ ይስሐቅ፣ ያዕቆብ በእነዚህ ላይ ነግሶ የሚኖረው የልዑል እግዚአብሔር ልጅ ይባላል፣ እሱን ትወልጃለሽ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። ስለዚህም ቅዱስ ገብርኤል አማላጅነቷን ያን ጊዜ ተናግሯል። ስላልገባን በእግዚአብሔር ፊት ጸጋን አግኝተሻል ማለት ማማለን ነው። ባለሟል ሆነሻል ማለት አማላጅነቷን ተናግሯል። አትፍሪ አላት። ታማልጃለሽ፣ ታስታርቂያለሽ፣ ዓለሙን ከእግዚአብሔር ጋር ተልጅሽ ጋር ከጌታ ኢየሱስ ክርስቶስ ታስታርቂያለሽ። መሐር ወልዴዮ ተዘከር ኪዳኔ እያልሽ ልጅ ሆይ በገባህልኝ ቃል ኪዳን መሰረት ማርልኝ እያልሽ እየጸለይሽ ታስታርቂያለሽ። ስራሽ ይኸው ነው። ይሄ በመላእክት አንደበት የተመሰገነችው ነው። ዛሬ በሰላመ ገብርኤል መልአክ እያልን የምንጸልየው ጸሎት መልአኩ ቅዱስ ገብርኤል ስላመሰገናት እኛም እናመሰግናታለን። መልአኩ ቅዱስ ገብርኤል እንዳመሰገነሽ፣ እንደሰገደልሽ፣ እጅ እንደነሳሽ እኛም እጅ እየነሳን እናመሰግንሻለን ብለን እናመሰግናታለን። በሰው አንደበትም ተመሰገነች። አክስቷ ኤልሳቤጥ በቁጥር 39 ተመልከቱ፣ ማርያም ተነስታ ይላል ወደ ዘመዷ ወደ ኤልሳቤጥ ሄደች። በደጇም ደርሳ በሩን ስታንኳኳ ሰላም ለዚህ ቤት ይሁን አለች። በሩን እያንኳኳች የሰላምታዋ ድምፅ በኤልሳቤጥ ጆሮ ገባ ይላል። ኤልሳቤጥ በጆሮዋ የገባው የሰላምታ ድምፅ ዮሐንስ መጥምቅ የስድስት ወር ጽንስ ነበር። በሆዷ ዘለለ ሐሴትም አደረገ ይላል። ያን ጊዜ ኤልሳቤጥ ፈጥና ወጣች ይላል። ወደ በሩ ወጣችና እንዲህ አለች፣ በመንፈስ ቅዱስ የተቃኘች ስለሆነ
ጸጋ የሞላባት ስለሆነ እንዲህ አለች። የጌታዬ እናት ወደኒ ትመጣ ዘንድ እንዴት ይሆንልኛል? እነሆ በሉ የሰላምታሽ ድምጽ በጆሮዬ በመጣ ጊዜ ጽንሱ በሆዴ ዘሏልና አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አለቻት። ክብር ምስጋና ለመድኃኒዓለም። ልብ በሉ። ቀጥሎ እቅፍ አድርጋ ሳመቻት ይላል። እቅፍ አድርጋ ማርያምን ስትስማት መንፈስ ቅዱስ በኤልሳቤጥ ሞላ ይላል። ክብር ምስጋና ለመድኃኒዓለም። ሞላባት እኮ ነው የሚለው። የሉቃስ ወንጌል ምዕራፍ 1 ቁጥር 39 አንብቡት። ማርያም ሆይ አለች፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ ጌታ ኢየሱስ ክርስቶስ የተባረከ ነው አለቻት። ክብር ምስጋና ለመድኃኒዓለም ይሁን። ጌታ እኮ ገና መጸነሱ ነው። ማንም አልነገራትም። ለማርያም የነገራት ገብርኤል ብቻ ነው። ኤልሳቤጥ አርግዛለች፣ አሁን 6ኛ ወር ነው ብሎ የነገራት የኤልሳቤጥን ማርገዝ ገብርኤል ነው ለማርያም የነገራት። ማርያም ግን ጌታ መጸነሷን የነገራት መንፈስ ቅዱስ ነው። መንፈስ ቅዱስ ገለጸላት። 3 ወር በኤልሳቤጥ ዘንድ ተቀመጠች። እነሆም ሰኔ 30 ቀን ቅዱስ ዮሐንስን አዋለደችው ባረከችው ይላል። ክብር ምስጋና ለመድኃኒዓለም ይሁን። እመቤታችን 3 ወር ተቀምጠ በዙ። ምዕራፍ 1 ቁጥር 46 ላይ ስንመለከት እንዲህ አለች እመቤታችን ቅድስተ ቅዱሳን ድንግል ማርያም፣ እኔ አምላክ ነኝ አላለች። የአምላክነትንም ስልጣን አልቀማችም። ዛሬ መናፍቃን የሚሉት አማላጅ ኢየሱስ ነው፣ አስታራቂ ኢየሱስ ነው፣ ሌላ አስታራቂ ሌላ አማላጅ የለም። ስለዚህ የእግዚአብሔር ልጅ እግዚአብሔር ከሆነ ኢየሱስ አማላጅ ነው፣ ተማላጅ ነው፣ ፈራጅ ነው። በዙፋኑ ይቀመጣል። ኃጥአንና ጻድቃን በግራና በቀኝ ይሰበሰባሉ። በዙፋኑ ተቀምጦ ይፈርዳል። ማቴዎስ ወንጌል ምዕራፍ 25 ቁጥር 34 ፈራጅ ከሆነ አምላክ ነው። ገዳይ፣ አዳኝ፣ ሰጪ፣ ነሺ፣ ሕያው አልፋ ኦሜጋ ኢየሱስ ክርስቶስ ነው። አምላክነቱን ትቶ የአማላጅነት የፍጡር ሥራ ሊሠራ አይችልም። ቅዱሳን መላእክት ፍጡራን ናቸው። ድንግል ማርያም ፍጡር ናት። ጻድቃን ሰማዕታት ፍጡር ናቸው። እነዚህ ያማልዳሉ፣ እነዚህ ይማልዳሉ። ጌታ ኢየሱስ ክርስቶስ ግን ፈራጅ ነው። እሱ አምላክ ነው። እሱ የዘላለም አባት የዘላለም አምላክ ነው ይል። ለዚህ ነው እመቤታችን ቅድስት ድንግል ማርያም አማላጅ ናት፣ ጻድቃን ሰማዕታት አማላጅ ናቸው የምንለው። ለዚህ ነው ፍጡር ሊያማልድ ይችላል፣ ፍጡር ሊያስታርቅ ይችላል፣ ፈጣሪ ግን ፈራጅ ነው። ለዚህ ነው በወንጌል የተቀመጠው ማለት ነው። እና እንዲህ አለች። እሷ ማንነቷን ስትናገረን እንዲህ አለች፣ በአምላኬ በመድኃኒቴ ነፍሴ ሐሴት ታደርጋለች። አምላኬ መድኃኒቴ የተባለ ኢየሱስ ክርስቶስ እኮ ነው። በአምላኬ በልጇ በአምላኬ በመድኃኒቴ ነፍሴ ሐሴት ታደርጋለች እኮ ነው። የባሪያይቱን መዋረድ የባሪያይቱን ትሕትና አልናቀምና ባለጸጎችን ባዶ እጃቸውን ሰደዳቸው፣ ትሑታንን ከፍ አደረጋቸው። ዝቅ ብለው የነበሩ ዲያብሎስ ነግሶባቸው የነበሩ ማርኳቸው የነበሩ ከፍ አሉ። በሰው ላይ ከፍ ብሎ ነግሶ የነበረ ዲያብሎስ ተዋረደ፣ ባዶ እጁንም ተባረረ እኮ ነው ያለችው። ክብር ምስጋና ለመድኃኒዓለም ይሁን። ክብር ለሚገባው ክብር ስጥ ነው ያለው አይደለ ቅዱስ ጳውሎስ። ለእመቤታችን ክብር ይገባል አይገባም ንገሩ። ምስጋና ይገባል አይገባም ንገሩ። አዎ ክብር ለሚገባው ክብር ስጡ። ኢየሱስ ክርስቶስን ያስገኘችልን ስጋውን ደሙን ያስገኘችልን ድንግል ማርያም እኮ ናት።
ምረቸርነቱን ያስታረቀች እንድንግል ማርያም እኮ ናት። ለዚህ ነው ሳሊ ለነቅድስት እምንላት። ለዚህ ነው አማላጃችን እናታችን እምንላት። ለዚህ ነው ወገኖች። ስለዚህ ማንም አያታላችሁ፣ ማንም አይውሰዳችሁ፣ ማንም አያጭበርብራችሁ። እውነቱ ይሄ ነው። እውነቱ ይሄ ነው። አምላክን በአምላክነቱ፣ ድንግል ማርያምን በእናትነቷ፣ ጻድቃንን በጻድቃንነታቸው፣ ሰማዕታትን በሰማዕትነታቸው፣ መላእክትን በመላእክትነታቸው ለያይታ አክብራ ጽላት ቀርጻ ቤተክርስቲያን ሰርታ የምታከብር የኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ናት። ክብር ምስጋና ለመድኃኔዓለም ይሁን። ይሄ ክብር በዚህ አለ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። በጉለሌ ክፍለ ከተማ ወረዳ 15 ጉለሌ የጽዋት ማዕከል ጥብቅ የተፈጥሮ ደን አጠገብ ከ1992 ዓመተ ምህረት ጀምሮ የተመሰረተ ነው። በተለምዶ ቃሌ ተራራ የተሰኘው ቃሉ በተራራ አቡነ ሀብተ ማርያምና ቅድስት አርሴማ አንድነት ገዳም ይገኛል። በዚህ ገዳም የሰማዕቷ ቅድስት አርሴማ ጸበል ይገኛል። ጸበሉ የቅድስት አርሴማ ቤተክርስቲያን በስፍራው ከመሰራቱ ቀድሞ የነበረ መሆኑን የገዳሙ ጠቅላላ አገልግሎት በኩረት ጉሃን ቀማው ብርቄና የጸበሉ አጥማቂ መጋቤ አእላፍ ቀሲስ ጥላሁን ማሞ ነግረውናል። በቃሉ በተራራ አቡነ ሀብተ ማርያም ገዳም በዚያ ስር ሆኖ ይሄ ጸበል ይተዳደር ነበረ። ከ1993 አካባቢ ጀምሮ ይሄ የቆየ ነው፣ ጸበሉ ማለት ነው። እዚያ ገዳሙ ከተመሰረተ ጀምሮ ይሄን ጸበል ይጠቀምበት ነበረ ገዳሙ። አጥማቂው አባት መጋቤ አእላፍ ቀሲስ ጥላሁን እንደገለጹልን 3 የሚሆኑ አባቶች በስፍራው ያጠምቁ ነበር። ነገር ግን ያን ጊዜ ጸበሉ ቢኖርም አልታወቀም። ጸበሉ የተፈጥሮ ምንጭ ሲሆን በዛን ወቅት በእጅ እየተቀዳ ነበር የማጥመቁ ተግባር የሚከናወነው። የተፈጥሮ ጸበል ነው። በራእይ አንድ አባት አይተው መጥተው ነው ይህን ተቆፍሮ ራሱ ምንጩ የተለየ ፍጡር እንትን ነበረ መጀመሪያ ማለት ነው። አንድ ዓመት ከስድስት ወር ያህል ከምንጩ ጉድጓድ በእጃቸው እየቀዱ ያጠምቁ እንደነበርና በዛ ወቅት አካባቢውም ጫካ በመሆኑ የዱር አውሬዎች እንጂ በአካባቢው መኖሪያ ቤት እንኳን እንዳልነበር ያስታውሳሉ። በዚህም እሳቸው ጸበሉን እያጠመቁ ብቻቸውን በስፍራው ሸራ ዳስ ጥለው ያድሩ ነበር። በሚያጠምቁበት ጊዜ የሌላ ሃይማኖት ተከታዮች ቦታው የኛ ነው ይሏቸው እንደነበርም ያስታውሳሉ። በዚህ መልኩ አገልግሎት እየሰጡበት በነበረው ስፍራ ጸበል በመጠመቅና በመጠጣት በርካታ ፈውሶች ይስተዋሉ ጀመር። ይስተዋሉ ከነበሩ ፈውሶች መሃል አንድ ወጣት ራእይ አይቼ ነው ወደ ስፍራው ለመጠመቅ የመጣሁት አላቸው። ይሄኔ ወጣቱ ሰውነቱ በበሽታ የተጎዳ እንደነበር አስታውሰው ጸበል እየቀዳ እያገለገለ ሲጠመቅ ቆይቶ በቅድስት አርሴማ ጸበል ፈውስን አገኘ። 6 እባብ ወጣለት ተሆነ። 6 እባብ፣ 7ኛው ደግሞ ሞፈር ሆነ። የሚበላውን የሚበላ የሚጠጣውን የሚጠጣ ነበር። እንቁራሪትም ይወጣላት ሴትዮ አለች ተወዱ ውስጥ እዚህ ወጣሮ ስላሴ አካባቢ ነው ቤቷ። ፈዋሽነቱ ለምጻንጽቷል፣ ድውያን ፈውሰዋል። በእውነት እንዲህ ሽባ የሆኑ ሰው የዳነ ሰው ምስክርነት የሰጠ ዶክመንት ጭምር ነው ያለን በዚህ ቦታ ላይ ማለት ነው። የጸበሉ ፈዋሽነት ማለት ነው። ሌሎች ቅድስት አርሴማን ደጅ ጠንተው ጸበሏን ተጠምቀው ጠጥተው እምነቷን ተቀብተው መርፌና ስብርባሪ ምላጭ ሳይቀር ከሆዳቸው የወጣ ሁሉ ተአምሯን ለመግለጽ መብቃታቸውን ሰምተናል። ይሄ ሁሉ አጥማቂው መጋቤ አእላፍ ቀሲስ ጥላሁን የገለጹት ተአምር የተፈጸመው የቅድስት አርሴማ ቤተ ክርስቲያን በስፍራው ሳይሰራ በጸበልና በእምነት ብቻ ነው። ይህን አጥማቂው በጸበሉ ፈውስ ያገኘውን ወጣትና አንድ አባት ይዘው ለጸበሉ ተጠማቂዎች የሚሆን መጠለያ መስራት ጀመሩ። በዚህም 3 ያህል ቤቶችን አዘጋጁ። አንዱ ለጸበል መጠመቂያ፣ አንደኛው ለተጠማቂዎች ጸሎት ማድረጊያ፣ ሌላኛው ደግሞ ለስዕል ቤት መሳለሚያ አዘጋጁ። ከ15 ቀን እስር በኋላም በዋስ ተለቀቁ። Thank you.
እንደነገሩን በወቅቱ ከሀገሪቱ የተለያዩ አካባቢዎች የጸበሉን ተአምር ሰምተው በርካቶች ለፈውስ ወደ ስፍራው ይመጡ ነበርና በአካባቢው ማደሪያ ባለመኖሩ ማደሪያ አዳራሽ ሲሰሩ እስከ መታሰር ደርሰው እንደነበር ያስታውሳሉ። አጥማቂው መጋቤ አላፍ ቀሲስ ጥላሁን ከዚህ ሁሉ ውጣ ውረድ በኋላ በጸበሉ ስፍራ የቅድስት አርሴማ ቤተክርስቲያን ተሰርቶ የመታሰቢያ ጸላቷ ሊገባ ይችላል። የቅድስት አርሴማ ገብረ ታምር እንደሚሰራ ባለሙሉ ተስፋ ነበር። ወስቲ የበለገው ይሁን እዚህ ተሰራለይ ይያልኩ እግዚአብሔር የተመሰገነ ይሁን መድኃኔዓለም ክርስቶስ ማልተበት ይሁን ቤተክርስቲያና ተሰራ። ጸበል ቦታ ህዝበ ክርስቲያኑ እዚህ መገልገል እንደሚገባው ስናይ ወደ ላይ ወደ ገዳሙ መውጣት ያቃታቸው አቅመ ደካሞች ስለነበሩ ያንን የማስፋፋት ስራ ተሰርቶ ከዚያ በኋላ ብዙሃኑ ይጥያቄ እየመጣ ያለ ገዳሙ ከዚህ በዚህ ቦታ ላይ አርሴማ ነበረች ከዚያ እዚህ ቦታ ላይ ጽላቷ ገብቶ በዚህ ቦታ ላይ አግልግሎት እየሰጠ ይገኛል ማለት ነው። የምታውት አዳራሽ የማዶ ላይ ያለው አዳራሽ አሁንም ለጸበልተኛ ነው የተሰራው። ምክንያቱም እዚህ ሆኖ መመናኑ መዳን ይፈልጋል። ከምንም በላይ ጸበሉ በጣም በቅድስት አርሴማ ቦታ በጸበሉ ነው ታዋቂነቱ። ይሄ ቦታ በትልቁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከቱ ፈቅዶ በአንድ አስተዳደር በአንድ ገዳም አንድ ነገዳም ብሎ ፈቅዶልን ነው ታወቶ እዚህ ገብተው በዚህ ቦታ ላይ ቅድስት አርሴማ ሰማያትና ቅዱስ ሚካኤል ጽላት በዚህ ቦታ ላይ ይገኛሉ። በላይኛው ገዳም ደግሞ አቡነ ሀብተ ማርያም ስሉስ ቅዱስ ልደታ ለማርያምና አቡነ ዘር አውርክ ይገኛሉ። እነዚህ አንድ ነገዳም ነው እንግዲህ በገዳማችን ስርዓት ማለት ነው። የጸበሉ ስፍራና የቅድስት አርሴማ ቤተክርስቲያን ባለበት በዚህ ቦታ የተለያዩ የልማት ስራዎች እየተሰሩ መሆናቸውን የገዳሙ ጠቅላላ አገልግሎት የሆኑት በኩረቱ ጓሃን ቀማው ብርቄ ገልጸውልናል። በቅድስት አርሴማ ቤተክርስቲያን ብዙ ልማቶች አሉ። ምክንያቱም አሁን በዚህ ጋር የተወሰኑ ጋራጆች አሉ። እነዚህን ቦታ በማስተካከል ይሄ ቦታ አፈር ሲደፋበት የነበረ ቦታ ነው። ተራራ የነበረ ቦታ ነው። እንደሌኒ ንግስት ተቆፍሮ ያመስቀሉ ከሶስት አንዱ እንደወጣው ሁላ ያ ማለት ይቻላል ላለማጋነን። ምክንያቱም እዚያ ጋር ተራራ ነበር። ያን የማስተካከል ስራ እየተሰጠ ባለሀብቶች እየመጡ ያን እያስተካከሉ ምን እያሉ ከዚህም ጋር ያለው የምታዩት ቦታ ላይ ዘርፈ ብዙ ስራዎች እየተሰሩ ነው። በእውነት የመልካም አስተዳደርም ስላለ አሁንም ያሉት ካለፉትም ያሉን ቢኖር ያለፈውም ቢኖር አሁን የበለጠ ደግሞ መላከ ምሕረት አበበሽ ንጉስ የገዳማችን ዋና አስተዳዳሪ የገዳሙ ዋና ጻፊ የሰበካ ጉባኤ አስተዳደር ሰራተኞች በሙሉ በመቀናበር ከምእመናኑ ጋርና ከወጣቱ ጋር ካለው ህዝበ ክርስቲያን ጋር በፍቅር በአንድነት ስለሚሰራ ዘርፈ ብዙ ስራዎች እየተሰሩ ነው ያሉትም አሁንም በጅምር ላይ ያሉ ስራዎች አሉ። ገና ብዙ የሚቀረን ስራ አለ እንሰራለን። አሁን የሚቀረን አንደኛ እነዚህ ስራዎች ዙሪያውን እነዚህ ኮንክሪት እንትኖች አሉ አስፋልት የማረግ ስራ ይሄኛው ይቀረናል መንገዱ እስከዚህ ማለት ነው። ሁለተኛ ደግሞ እነዚህ ዙሪያውን ያሉን አሉ ይሄንን ቴራዙ አሁን ለማስነጠፍ እቅድ ላይ ነው ያለ ነው። ይሄ ደግሞ ምእመናኑ እንዲተባበረን እንጠይቃለን። ሌላው ወደፊት እኛ ሰፋ ያለ ነው እቅዳችን። ምክንያቱም በዚህ አይደለም እንቀጥለው ወደፊት መዋለ ህፃናት የሚከፈትበት መንገድ ለመፍጠር ትምህርት ቤት እስከ 12ኛ ይህን ገዳም ሁለቱም በአንድ እንደሚተዳደር ሁሉ እኛ እርዳታ ይህን ቦታ አለን በቂያችን ነው። ይህን ግን ልናለማበትና ከምእመናኑ እርዳታ የምንፈልግ መሆኑን ነው የማስታውሰው። ምክንያቱም አንደኛ እንድንረዳ አሁን በዚህ አይደለም የምንቀጥለው እኛ ወደፊት ዘርፈ ብዙ ስራዎችን እቅዳችንን ነው እየተናገረን ያለ ነው። ወደፊት ሰፊ ስራዎች እንደሚጠብቁብን እናምናለን። ይህ በጸበልና በእምነት ከስነ ልቦናም ሆነ አካላዊ ህመም ፈውስ የሚገኝበትን ቦታ ህዝበ ክርስቲያኑም ሆነ ማንኛውም ፈውስን የሚሻ ሁሉ ተሳልሞና ተጠምቆ ይድንበት ዘንድ መልእክት አላቸው። ምእመናኑ በዚህ ቦታ ላይ በእውነት ጸበል ቦታው የተፈጥሮ ጸበል እንደመሆኑ መጠን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የሆኑ ምእመናን መጥተው እዚህ ቦታ ላይ ከማንቻውም ከዚህ ከምንፈራው በሽታ ካለው ሁላ ብንጠቀም መተን ነው የምንለው። በውጭ ሀገር ያሉ ደግሞ ትውልድ ኢትዮጵያውያን ደግሞ መተው ይህን ቦታ እየጎመኙ እንዲድኑ እንፈልጋለን። እምነቱን ጸበሉን በእውነት ያለምንም ማጋነን ይህ ቦታ ልዩ የሚያደርገው ጸበሉ ቦታው ከምንም በላይ ፈዋሽነቱ ከምንም በላይ መሆኑን እንዲገነዘቡልን ምእመናኖች ወደዚህ እንዲመጡ ማሳሰቢያ
መስጠት ወዳለሁ። ከጸበሉ ስፍራ መለስ ስንል የቃሉ በተራራ አቡነ ሀብተ ማርያም ቤተክርስቲያን ቅጥር ግቢ እየተከናወኑ የሚገኙ የልማት ተግባራትን ለመመልከት ችለናል። ጣሊያን ኢትዮጵያን በወረረበት ዘመን አካባቢውን የጦር ካምፕ አድርጎት ነበር ይባላል። ከታሪኩ ስንነሳ 1992 ሐምሌ 29 ላይ ይህ ገዳም መመስረቱን ሰምተናል። ለበርካታ ዓመታት ክረምት ሲሆን ጭቃ፣ በጋ ሲሆን አቧራ ወደ ቤተክርስቲያኑ የሚመጡ ምዕመናን ፈተና ሆኖ ቆይቷል። ዛሬ ላይ በኮብልስቶን ግቢውን የማስዋብ ተግባር መከናወኑን ከሊቀ ትጉሃን ዳንኤል ባህሩ የገዳሙ ዋና ጸሐፊ እና የገዳሙ አስተዳዳሪ መላከ ምሕረት ቀሲስ አበበ የሺ ንጉሥ ለመረዳት ችለናል። ብዙ ልማት እንቅስቃሴው ምታቱ ኮብሉ አሁን ነው የተነጠፈው። ይሄ ገደላማ ነበረ፣ ምቹ አልነበረም። ይሄን አሳርሰን አፈሩን አጓጉዘን መንገዱን ምቹ አድርገን ከመንግስት ጋር እና ከበጎ አድራጊ ጋር በመነጋገር በአጭር ጊዜ ውስጥ 5075 ካሬ ላይ ያረፈ ኮብል አንጥፈናል። እንቅስቃሴው በጣም እየሄደ ነው፣ ጥሩ ነው ያለው። ህዝቡም እየመጣ ነው። በተለይ የጻድቁን የአባታችንን ቃል ኪዳን እየሰማ በዚህ በኮረናው ምክንያት ከውጭም ጭምር ሀገር ውስጥም ያሉ ህዝብ ሁሉ ምእመናን እየመጣ እየጎበኘን ነው። አሁን እግዚአብሔር ይመስገን በዚህ ታላቅ ገዳም ህብረተሰቡ ወይም ህዝበ ክርስቲያኑ እስካሁን ቆሞ የሚያስቀድስበት ቦታ አልነበረም። ጭቃ ነበረ፣ አቧራ ነበረ። በአሁኑ ሰዓት ግን በዚህ አጭር ጊዜ ውስጥ ግቢውን በኮብልስቶን አስውበን እንዲህ እንዲያምርና እንዲህ በጣም ለህብረተሰቡ ለህዝበ ክርስቲያኑ ለጥሩ አገልግሎት እንዲበቃ አድርገናል። ስሜ ዮሐንስ ብሩ እባላለሁ። ቤተ ክርስቲያኑ ከአዲስ አበባ ከተማ አቅራቢያ እንደመገኘቱ ያን ያህል ከእድሜው አኳያ ሲታይ ያን ያህል አድጓል። እንደ ሌሎቹ ከከተማ ውስጥ እንደምናያቸው ቤተክርስቲያኖች በልማት ያን ያህል አድጓል የሚባል አይደለም። ለዚህም እንግዲህ ምናልባት የተለያዩ ምክንያቶች ሊኖሩ ይችላሉ። ከቅርብ ጊዜ ወዲህ ግን የቤተክርስቲያኑ አስተዳዳሪ ከሰበካ ጉባኤው እና ከአካባቢው ምዕመን ጋር በመተባበር ያሳዩት እንቅስቃሴ በእውነት ቦታውን በፊት ከማውቀው አሁን በጣም በተሻለ ሁኔታ እንደዚህ እንደምታዩት አካባቢው በኮብልስቶን አምሮ ቢሮዎች ለምተው ተሰርተው መንገዱ ከታች ጀምሮ ያለው በኮብል ድንጋይ ተነጥፎ ለመኪና ለእግረኛ ማመች ሆኖ ተሰርቷል እና ይሄ በዚህ አጭር ጊዜ ውስጥ የተሰራው ስራ በጣም ደስ የሚያሰኝ እና በርቱ የሚያሰኝ ነው። ገደላማ ቦታ ነው። መኪና መቆም አይቻልም። እንደ ልብ በእግር መውጣት አይቻልም። ምቹ አይደለም። መንገዱ ምቹ አልነበረም። በጣም ጎርባጣና ገደላማ ስለነበረ ተቸግረው ነው ምእመናን የሚመጡት የነበረው እና እንደው ይህን ስናስተባብር እነ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጭምር እነሱ ጭምር ነው ይህን ረድተውን በማስተባበርም በማንኛውም መንገድ በማስተዋወቅም እዚህ ደረጃ ደረስ ነው። አሁን ከዚያ ወዲህ ነው እነሱም ረድተውን ነው። በሆነ ትልቅ አባት ናቸው። በዚያ መንገድ ነው የተጀመረው። በእሳቸው ባስተባበሩት ነው የተጀመረው እና ጻድቁም ረዱን፣ እግዚአብሔርም ረዳን። ይህንን ልማት ስናለማ በተለይ አባታችን ሊቀ ትጉሃን ገብረ መስቀል ኃይለ መስቀል በየክብረ በዓሉ እየመጡ ይሄ ቦታ እንዲህ ያማረ እንዲሆን ብዙ ጥረዋል፣ ብዙ ደክመዋል። በአሁኑ ሰዓት የተመኙት ነገር ተሳክቶ ለዚህ ደስታ በቅተዋል። ከእሳቸው ጎን ለጎን በአጠቃላይ ህዝበ ክርስቲያኑ ከፍተኛ የልማት አስተዋጽኦ አድርጓል። ህዝበ ክርስቲያኑ ብቻም አይደለም፣ መንግስትም በዚህ ልማት ዙሪያ በእውነቱ ከጎናችን ሆኖ ለዚህ ስኬት እንድንበቃ በኮልፌ ቀራኒዮ ክፍለ ከተማ የወረዳ 15 ጽህፈት ቤት እንዲሁም የአዲስ አበባ መንገዶች ባለስልጣን ኮብልስቶኑን በነፃ በመስጠት ሌሎች ነገሮችን ደግሞ ከደብሩ ወጪ የሆኑ አንዳንድ ወጪዎችን ደብሩ እየሸፈነ ለዚህ ላማረ ደረጃ ያበቃው የህብረተሰቡ ተሳትፎ፣ የመንግስትም ድጋፍ እንዲሁም የአባታችን የሊቀ ትጉሃን ኃይለ መስቀል ገብረ መስቀል ከፍተኛ አስተዋጽኦ ለዚህ አብቅቶናል ማለት ነው። ይሄ ገዳም ገና ሀ ብሎ ሲመሰረት ጀምሮ መጥቻለሁ። ገና ሲቆረቆር ጀምሮ እዚች ጋር በነበረችው በትንሿ ይሄ ገዳም እንዲቋቋም እንዲያድግ ከመጀመሪያው ጀምሮ እስካሁን ድረስ ብዙ አለቆች ተለዋውጠዋል። እኔ ግን በአመት ሁለት ጊዜም ቢሆን በአመት አንድ ጊዜም ቢሆን ከዚህ ቦታ ቀርቼ አላውቅም።
በነሐሴም ወይንም በግንቦት ወይ በደብረ ዘይት ባንዱ ብቻ ይጠራኛል እግዚአብሔር ቀርቻ ላውቅ። ነገር ግን በመጣው ቁጥር አስተባብራለሁ ለምናለሁ እንደዛ አደርጋለሁ። እግዚአብሔር ይመስገን እናንተም ታደርጋላችሁ። ግን አሁን መላከ ምሕረት የሽንጉስ አበበ ከመጡ በኋላ እስከ ዛሬ ድረስ የለመንኩትን የድምር ውጤት አግኝቻለሁ። ክብር ምስጋና ለመድኃኔዓለም። የድምር ውጤት አካባቢው መናን ያው በጉልበት በሐሳብ እንዲሁን እንዲሁን ይላል ይረዱናል። በሐሳብ በጉልበት በገንዘብ ግን እንደነ ሊቀተ ጉሃን ገብረ መስቀል አይነቱ አባት እንዲሁ ደግሞ ከውጭ ታሪካቸውን የሰማ ታሪካቸውን የሚያውቅ ቃል ኪዳናቸውን የተረዳ መናን አሁን ይሄን ኮብሉን ያነጠፈልን ቃል የገባው ሰው አይደለም። አንድ ልጅ መጥቶ ወደ 800 ምናምን ሺህ ብር ከፍሎ ነው በ15 ቀን ውስጥ አንድ ጊዜ አርሶ አጓጉዞ ኮብላንጥፎ ይሄደ ወደ አሜሪካ እና እታችም ቅድስት አርሴማም እንዲሁ ከፍተኛ የልማት ስራ እየተሰራ ነው። በእውነት ልማት እንቅስቃሴው እየተፋጠነ ነው። እኛም ተስፈኞች ሆነናል። ለአቡነ ሀብተ ማርያም ከተሰጣቸው ቃል ኪዳን አንዱ ወረርሽኝ በሽታን ማጥፋት ወይም ማዳን ነው። ታዲያ በዚህ መሰረት የኮሮና ቫይረስ ኮቪድ-19 ወረርሽኝ በሽታ ወደ ሀገራችን በገባ ጊዜ የገዳሙ አባቶች አካባቢውን ስርዓተ ጸሎት እያከናወኑ በጻድቁ ስም ልዑል እግዚአብሔርን በመማጸን ማዕጠንት እያጠኑ አገልግሎት መስጠታቸው ይታወሳል። አዎ፣ ይሄንኑ ምክንያት በማድረግ የገዳሙ አስተዳደርና ሰበካ ጉባኤ በመነጋገር በአጠቃላይ የማዕጠንት ስራ ሰርተናል። ልክ መጋቢት ወር ላይ ወረርሽኝ ገባ ሲባል አባቶችን፣ ካህናትን፣ ሸማግሌዎችን፣ ወጣትን አስተባብረን ማዕጠንት እያጠን ዞረን ማጥቢያውን ገብተን ተመልሰናል። በዚሁ ምክንያት እንደተባለው ሳይሆን በጻድቁ ቃል ኪዳን መሰረት ተፈውሰናል፣ ድነናል። አቡነ ሀብተ ማርያም በተሰጣቸው ቃል ኪዳን በጸበላቸው ፈዋሽነት፣ በሎሚያቸው፣ በእምነታቸው በተሰጣቸው ቃል ኪዳን ሁሉ ከተለያዩ በሽታዎች ስለሚፈውሱ ህዝባችን በዚህ ቅዱስ ቦታ ተገኝቶ ምንም የማይከፈልበት ካርድ ሳይወጡ አልጋ ሳይዙ ሐኪም ቤት ሳይሄዱ እዚህ ቦታ መጥተው እንዲድኑ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በዕለተ ሐሙስ በሚነበበው ገድላቸው ላይ የምናገኘው ቃል ኪዳን የሚገርም ነው። ለአምስት መቅሰፍቶች ቃል ኪዳን ሰጥቷቸዋል። ለምን? በመብረቅ ምክንያት በሚላክ መቅሰፍት፣ በወረርሽኝ ምክንያት በሚላክ መቅሰፍት፣ በረሃም ምክንያት በሚላክ መቅሰፍት፣ በቸነፈር ምክንያት በሚላክ መቅሰፍት፣ እንዲሁም በእሳት ቃጠሎ ምክንያት የሚላክ መቅሰፍት። ይሄ የእሳቸውን ሎሚ ያሸተተ፣ እጣናቸውን የታጠነ፣ ጸበላቸውን የጠጣ፣ መባቸውን እምነታቸውን የተቀባ፣ ደጃቸውን የረገጠ፣ የተማጸነ ሁሉ ይድናል ብሎ ቃል ኪዳን ገብቶላቸዋል። ይህንኑ ቃል ኪዳን ምእመናኑ ብዙ ስለማያውቀው አውቆ በውጭም ያሉት በሀገር ውስጥም ያሉት ቃል ኪዳናቸውን አውቀው ወደዚህ ቦታ እየመጡ ከተለያየ ችግራቸው እንዲፈወሱ እዚያም ደግሞ ገዳሙን ያው ብቸኛ ገዳም ስለሆነ ገዳሙን እንዲረዱ። የቃሉ በተራራ አቡነ ሀብተ ማርያም ገዳም ተራራማ ስፍራ ላይ እንደመገኘቱ በተራራው ከፍታ ከ63 እስከ 70 ሜትር እርዝመት ያለው ግዙፍ መስቀል መገንባት ሌላኛው የገዳሙ የልማት እቅድ ነው። በዚህም ህዝበ ክርስቲያኑም ሆነ ማንኛውም ይመለከተኛል የሚል ህብረተሰብ ተሳትፎ ድጋፍ ያደርግ ዘንድ ጥሪ ቀርቧል። እንደ ገዳማችን ሳይሆን እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መስቀሉን በዚህ ተራራ ላይ ለማቆም ፈልገናል። ከ63 ሜትር እስከ 70 ሜትር የሆነ ማለት ነው። ስፋቱ 37 የሆነ ምድሩ ኤግዚቢሽን አለው። ሁለተኛው ጸሎት ቤት አለው። ሌላው በሊፍት እየተወጣ የሚጎበኝና መብራት የያዘ ነገር ነው። በዚህ መንገድ ፕላኑ ተዘጋጅቶ አልቋል። ኮሚቴም አዋቅረናል። አሁን እሱን ኮሚቴውን አጸድቀን ወደ ተግባር እንገባለንና በዚህም እንቅስቃሴ ወቅት የሚሰማ ምእመናን ሁሉ በዚህም በሀገር ውስጥም ያሉ በውጭም ያሉ ሁሉ እንዲራዱ ነው መልእክቴን የማስተላልፈው። ይሄ ቤተ ክርስቲያን ተራራማ ቦታ ላይ በመሆኑ አቀማመጡ አዲስ አበባን ቁልቁል ሙሉ በሙሉ የሚያሳይ ስለሆነ መስቀል እዚህ ቦታ ላይ ቢተከል የእምነታችን ምልክቱ መስቀል በመሆኑ ይሄን መስቀል አዲስ አበባን ሙሉ በሙሉ የሚዳስስ በመሆኑ ይባርካልም ይቃኛልም እና
ለዚህ ለመስቀሉ ስራ በእውነት እኔ ራሴ እንዳንድ ምእመን ሌላውም የኛ የኦርቶዶክስ ልጆች ሚሰራ አለቃ ካገኘ ያለው ነገር ሁሉ ከመስጠት ወደ ኋላ አይልም እና ዛሬ እስካሁን ባየነውም ወደፊትም ይሰራል ተብሎ በቅድ ከተያዘው አቋያ ለመስቀሉ ስራ ምእመኑ ለመስጠት ፍላጎት እንዳለው ያሳያልና ልማቱን የበለጠ ከዚህ ከበተሻለ ሁኔታ ለማድረስ የታየው ጅማሩ አበረታች በመሆኑ ሰውም ከጎኑ ከቤተክርስቲያኑ አስተዳደር ልማት ኮሚቴ ጋር ጎን ቆሞ የበለጠ ልማቱን እንደሚያፋጥን ተስፋ አደርጋለሁ። በተራራው ላይ ትልቅ መስቀል ለመትከል አሁን በከፍተኛ እንቅስቃሴ ላይ እንገኛለን። እቅዱን ቀደም ሲል ያወጣነው ቢሆንም በተለያየ ፈጻጸም ችግር እስካሁን ዘግይቶ አሁን ግን ጠንካራ ኮሚቴ እንደነ ሊቀቱ ባህን ኃይለ መስቀል ገብረ መስቀልን ጭምር እና ሌሎችንም ታዋቂ ተጽኖ ፈጣሪ ሰዎችን አትሌቶችን ታዋቂ ሰዎችን ሁሉ በአዲስ አበባ ደረጃ አቋቁመን እንደዚሁም በአለም ደረጃ ቁመቱ ከ60 እስከ 70 ሜትር የሚደርስ በጣም ልዩ የሆነ በአፍሪካ አይደለም በአለም አንደኛ የሚሆን መስቀል ለማቆም በዚህ በተራራው ላይ እቅዳለን። ለዚህም የተቀደሰ ዓላማ ህዝባችን እንድተባበረን መልእክታችንን እናስተላልፍ እንወዳለን። እኛ ህዝብ በየዕለቱ አናገኝም። በንክስ ጊዜና ትንሽ ደግሞ ወርሃ በዓል ሲሆን ነው ሰው ወደዚህ ቦታ የሚመጣው። አሁን ግን ካለው ወቅታዊ ሁኔታ አንጻር አቡነ ሀብተ ማርያም በዚህ በጊዜው ባለው በሽታ ወደዚህ እየተሳበ እየመጣ ይገኛል እና ቀሪ ሆናለን የኮብልስቶን የሚነጠፍ የተወሰነ ቦታ አለ ያንን ለማልማት አሁንም የአቡነ ሀብተ ማርያምን ወዳጆች ይህን ስራ እንድንቀጥል እንድንፈጽመው ጥሪያችንን እናቀርባለን። እኛ ድርሻችን ከተወቃን ትውልድ ኢትዮጵያን በውጭ ሀገር ያሉ ወንድሞቻችን እህቶቻችን አባቶቻችን ሁሉ ይሄ ይገባኛል ይሄ የኔ ነው ይሄ የኔነት ስሜት ነው ብሎ ይሄንን የመስቀል የምንጀምረውን ስራ ይሄ አንደኛ ከከተማው ጉልላት የሆነ ነው ለመስቀሉ አመች የሆነ ቦታ ነው ቦታው በትክክለኛ የሚገልጽ ቦታ ነው። ይሄ በእናንተም እኛ ትውልድ ኢትዮጵያን ውጪ አገር ያሉ ዘመዶቻችን ባልሀብቶች ሁሉም በአለው ይሄንን ቦታ በማየት ጃቸውን ዘርግተው ይሄንን ትልቅ ደረጃ እናደርሰዋለን። ከኛ ከማበረካናቱ ተነስቶ ያለን እኛም ራሱ ከደሞዛችን ቀንሰንም ቢሆን ያችን ማዋጣት እንዳለብን ምክንያቱም ቤተክርስቲያን ስትኖር ነው ጥርሶቿ ሲጠበቁ ነው እኛ መኖር የምንችለው። ቦታው ለከተማ ቅርብ ነው ነገር ግን ብዙ ሰው ያውቀው ብዙ ሰው የሚያውቀው ረጅሙ ገዳም ነው እና እዚህ ብዙ ነገር አለ እና ምእመናኑ በእውነት እሁድም ሆነ ቅዳሜም ሆነ በበዓላትም ሆነ ጉዞ እያደረገ እየመጣ በረከት እየተቀበለ ማዕጠንቱን ታጥኖ ሎሚውን አሽትቶ እምነቱን ተቀብቶ ጸበሉን ጠጥቶ ይህ መዳረሻውን ቱሪዝሙን ጎብኝቶ ቢሄድ ተጠቃሚ ይሆናል በረከት ያገኛል እና ለእኛም ተስፋ ስለሚሆን ምእመናን በመጣ ቁጥር እኛም ማግኘት የምንችለው ነገር እናገኛለን እንረዳለን ማለት ነው። በዚህ መንገድ ምእመናኑ አስቦ ጉዞ እያዘጋጀ ወደዚህ ቦታ ቢመጣ መልካም ነው። ቤተክርስቲያኑ አቀማመጡ ያው እንደሚታየው ተራራማ ቦታ ላይ ነው ያለው በተለያዩ ደኖች የተከበበ ነው። ይሄ በተፈጥሮ በጣም ትልቅ ጸጋ ያለበት ቦታ ነው። ቦታው ራሱ እንደዚሁ ይመሰክራል። ሌላውን መንፈስንም ለማድረስ በጣም ምቹ በመሆኑ እውነት ቦታውን እኔ ከምናገረው በላይ ሰው መጥቶ ለአንዲት አፍታ አይቶት ምስክርነቱን መስጠት የሚችልበት በመሆኑ ማንኛውም የኢትዮጵያ ሕዝብ መጥቶ ቦታውን ቢጎበኘው እኔ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። ጉለሌ ወደ አስኮ በሚወስደው መንገድ ውንጌት እንዲዝና ወደ አስኮ በሚሄደው መንገድ ከኦጀጀ የሚባል ዱቄት ፋብሪካ አለ። በእሱ ወደ ቀኝ ይጥፍ ስንል ቀጥታ መንገዱን ይዘን ስንመጣ እዚህ ቦታው ላይ ነው የሚጠራቸው እና እዚያ ቦታው ላይ መታጠፊያው ቦታ ላይ የጻድቁ ስዕለ አድኅኖ ሰቅለናል። ምልክት አለ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።